ሰላም ሰላም ውድ የቻናል የቤተሰቦች እንደምን ቆያችሁ? በዛሬ ፕሮግራማችን የረሳነውን የኮምፒውተር ፓስወርድ ምንም አይነት ዳታ ሳይጠፋ እንዴት ብሬክ ማድረግ እንደምንችል የማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ጠቃሚ የቴክኖሎጂ ትምህርቶችን ያገኙ። የረሳነውን የኮምፒውተር ፓስወርድ ብሬክ ለማድረግ ሁለት ወሳኝ የሆኑ ቱሎች ያስፈልጉናል፤ ዊንዶውስ ፓስወርድ ብሬከር ሶፍትዌር እና ፋይል የሌለበት ፍላሽ ድራይቭ ሊኖረን ይገባል። በዴስክቶፕ ስክሪኔ ላይ እንደምትመለከቱት አይሲ ፓስወርድ ዳውንሎድ አድርጌያለሁኝ። እናንተም ይህንን ሶፍትዌር ዳውንሎድ ታደርጋላችሁ። ጉግል ላይ ገብታችሁ አይሲ ፓስወርድ ብላችሁ ሰርች ስታደርጉት ይህንን ሶፍትዌር ታገኙታላችሁ። ይህን ሶፍትዌር ዳውንሎድ ካደረግን አይሲ ፓስወርድ ሶፍትዌር ዳውንሎድ ካደረግን በኋላ በላፕቶፓችን ላይ ኢንስቶል እናደርጋለን። እኔ ኦልሬዲ ኢንስቶል ስላደረግኩ ቀጥታ ፍላሽ ድራይቭ በላፕቶፔ ላይ ይሰካለኝ። ፍላሽ ድራይቭ ከሰካን በኋላ አይሲ ፓስወርድ ሶፍትዌር ራን አስ አድሚኒስትሬተር ብለን እንከፍታለን። ሶፍትዌሩን በሲዲ ኦር በዲቪዲ በርን ማድረግ ይቻላል፣ እንዲሁም በፍላሽ ድራይቭን በርን ማድረግ እንችላለን። ፍላሽ ድራይቨን እዚህ ጋር አምጥቶልኛል። ሶ በርን ዩኤስቢ እንላለን። ፍላሽ ላይ በርን ማድረግ ስትፈልጉት በርን ዩኤስቢ፣ ሲዲ የምትጠቀሙት ኦር ዲቪዲ የምትጠቀሙት ከሆነ በርን ሲዲ ላይ ክሊክ በማድረግ ፓስወርድ ብሬከሩን በርን ማድረግ እንችላለን። አሁን እኔ የምፈልገው በዩኤስቢ ድራይቭ ላይ ስለሆነ በርን ዩኤስቢ በሚለው በተን ላይ አንድ ጊዜ ክሊክ አደርጋለሁኝ። ፍላሹ ላይ ወሳኝ የሆነ ጠቃሚ መረጃ ካለ በሌላ ቦታ ኮፒ አድርጋችሁ ማስቀመጥ ይኖርባችኋል። ምክንያቱም ፍላሽ ድራይቫችን ባዶ መሆን አለበት፣ ፋይል መኖር የለበትም። ስለዚህ ባይ ዲፎልት ፎርማት ማድረግ ስለምፈልግ የስ ብለን ፍላሽ ድራይቫችን ፎርማት እናደርጋለን። ፓስወርድ ብሬከሩን በርን እያደረገ ነው። በርን አድርጎ እስከምጨርስ እንጠብቃለን። በርኒንግ ሳክሰስፉሊ ብሏል። አሁን ፓስወርድ ብሬከሩን ኦልሬዲ ፕሌሽ ላይ በርን አድርጓል። ሶ ይህን ፕሌሽ ነቅለን ፓስወርድ በረሳነው ላፕቶፕ ላይ እንሰከዋለን። ሪስታርት እናደርጋለን። ሪስታርት ለምሳሌ ፒኤችፒ ከሆነ ስኬፕ እንጠቀማለን። ሊኖቮ ኦር ዴል ከሆነ ኤፍ12 በመጠቀም ባዮሲ ሴታፕ ላይ እንገባለን። በቡት ሜኑ ላይ የተለያዩ ኦፕሽኖችን እናገኛለን። እዚህ ጋ አሁን ፓስወርድ ብሬከሩ ያለው በፍላሽ ድራይቭ ላይ ኦር ዩኤስቢ ላይ ስለሆነ ዳውን አሮኪ በመጠቀም ዩኤስቢ ላይ እንገባለን። ዘን ኢንተር ኪ እንጭናለን። ውድ የቻናል ቤተሰቦች እዚህ ጋር እንደምትመለከቱት ሁለት ሎክድ የሆኑ አካውንት ሶስት ሎክድ የሆኑ አካውንቶች አሉ። እዚህ ጋር አሁን ሪሴት ማድረግ የምትፈልጉት አካውንት መርጣላችሁ። አድሚኒስትሬተር ላይ አንዴ ክሊክ አደረግን ዘን ሪሴት ፓስወርድ እንላለን። ሪሴት ፓስወርድ ሶስተኛው በተን ላይ አንዴ ክሊክ እናደርጋለን። ስቴፕ ስሪ ሪሴት ሳክሰስፉል ይብላል። ሪሴት ሳክሰስፉሊ ሶ የስ እንላለን። እንደምትመለከቱት ፓስወርዱ ሎክድ ከነበረው ብላንክ ሆኗል ማለት ነው፣ ወደ ብላንክ ተቀይሯል። ይህንም ሪሴት እናደርጋለን። ብላንክ ሆኗል። ሪሴት ካደረግን በኋላ ሪቡት እናደርጋለን። ሪቡት የስ። ሪቡት ካደረግን ፍላሽ ድራይቫችን እነቅላለን።
እንደምትመለከቱት ምንም አይነት ፓስወርድ ሳይጠይቅ ከፍቷል። ይሄ ቪዲዮ ከጠቀማችሁ ላይክ፣ ሰብስክራይብ፣ ሌሎች ሰዎች ጋር እንዲደርስ ሼር ማድረጋችሁ እንዳትረሱ። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ቦታ ሁሉ መልካም ቆይታ።